አንዲት ጓደኛዬ እዚህ የምትኖር ጓደኛዬ በአንድ ወር ውስጥ 5 ኪሎ ቀነስኩ ያለችበትን ሰጠኝ። በረከት ጸጋዬን፣ ውፍረቴን፣ ድንጉጭዬ እምነቴን ነው ማለት። ብዙ ጊዜ ዶክተሮች መድኃኒት የሚያዙት እነሱ ተጠቅሞት እነሱ ድነውበት ሳይሆን ያገኙትን ተመራምረው። ሰው ቢያጅብሽ፣ ዛሬ ሰው ቢከባከብሽ፣ ነገ ጠዋት ደግሞ ሰው ይጠራል። ነገ ቁጭ ብለ እግርና እጅን ሰብስበ አልጋ ላይ ቁጭ ብለ ወንበር ላይ ቁጭ ብለ የሰው ገንዘብ ጠብቅ አይል ሚጠጅ ጉልበት አይል ጤነኛ እስከሆን ድረስ የሰው እጃ። ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ የምትኖሩ ኢትዮጵያኖች፣ ኤርትራውያኖች በሙሉ ሰላም ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን እንግዲህ በአዲስ ቪዲዮ በአዲስ ስራ መጥቻለሁ። አንዲት ጓደኛዬ እዚህ የምትኖር ጓደኛዬ በአንድ ወር ውስጥ 5 ኪሎ ቀነስኩ ያለችበትን እንዴት እንደቀነሰች እንደነገረችኝ እንግዲህ ለእናንተ ደግሞ የሚጠቅም ቪዲዮ ብዬ አምጥቼላችኋለሁ። በአይኔ ያየሁትን የመሰከርኩበትን እንግዲህ በትክክል ተጠቅማ የጠቀማትን ነው ለሌሎቻችሁ መክሳት ለምትፈልጉ። ብዙ ጊዜ ትጠይቁኛላችሁ፣ አንቺስ ለምን አልከሳሽም ትላላችሁ። እኔ መክሳት አልፈልግም። እኔ እግዚአብሔር የሰጠኝን በረከት ጸጋዬን፣ ውፍረቴን፣ ድንቡጭዬ እምነቴን ነው ማድረገው። በራሱ ከመጣ አልመጣ ግን ሄዶ ማይንድ ሄልዚ ነኝ፣ ጤነኛ ነኝ፣ ጤነኛ ምግብ በላለሁኝ፣ ራሴን እጠብቃለሁኝ፣ ከዛ ውጪ ወፈርኩ ብዬ አልጨናነቅ ልጆች። አሁን በኋላ ለጤንነቴ በቃ ለጤንነቴ፣ ለስኳር፣ ለደም ብዛት እየተቆጣጠርኩ እነዚህን አይነት እየተቆጣጠርኩ ጤና በተመለከተ እየተንከባከብኩኝ ውፍረቴ ልክሳም ብልድ የሚከሳ ሰውነት ቶሎ አይደለም እንደ ማንኛውም ሰው ማለት ነው። ፊቴና አንገቴ ቶሎ ቢቀየረው እና ሰውነቴ ብዙ እንደዚህ በዳይት ምናምን የሚከሳ አይደለም። በዛ ነው ግን በጣም ብዙዎች ናችሁ የምትጠይቁ አይደል እንዴ? ለምትጠይቁኝ ነገር ነው እኔ መፍትሄ ይዤ የምመጣው። ሁለተኛ ነገር አንድ ነገር አመመን ለዛ ስትሉ ነው እኔ ከአያቴ ደብተር እያወጣሁኝ ለእናንተ ይጠቅማል እያልኩ የምሰጠው እንጂ ጨጓራ ህመም የለብኝም፣ ጉበት ህመም የለብኝም፣ ራስ ምታት የለብኝም። ያን ሁሉ መድኃኒት የምሰራው እኔ ጠቅምጡ ለእኔ ጠቅሞ ሳይሆን ተጠቅሞ የሰራላቸውንና እንዲሁም ደግሞ ትክክለኛ መድኃኒት ነው የምለውን ነገር ነው ይዤላችሁ መጣውና፣ ግዴታ እኔ ቀምሼው መሆን የለበትም። በኮመንትም እንደዚህ ለብዙዎች መልስ ሰጥቻለሁ። ብዙ ጊዜ ዶክተሮች መድኃኒት የሚያዙት እነሱ ተጠቅሞት እነሱ ድነውበት ሳይሆን ያገኙትን ተመራምረው ያገኙትን መድኃኒት ነው ያሉትን ነው አይደል እንዴ? በየፋርማሲው እየገዛን የምንወስደው እንጂ ፋርማሲስቱ ውፍጦ ወይም ተቀብቶ ወይም ተጠቅሞበት አይደለም አምጥቶ ለገበያ የሚያውለው። ግን ይሰራል፣ ሳይንሱ ቴክኖሎጂ ይሰራል፣ ይሄ ነገር ያድናል፣ ሰዎች ተጠቅመው ድነውበታል፣ ለሰዎች ጠቅሟል የተባለው ነገር አይደለም ገበያ ላይ ያለ እንደዛ ሰዎች። እና አንዲት ጓደኛ በትክክል ተጠቅማበታለች። ይሄ መክሳት ለምትፈልጉ ሰው በውጭ አካባቢ ፊታችሁን መክሳት ለምትፈልጉ በቃ የሚጠቅም የማይጎዳ ደግሞ የማይጎዳ ከምግብ የተዘጋጀ እንግዲህ አፕል ሳይደር ቬኔገር ከምግብ ከአፕል ነው የተሰራ፣ ከአፕል ነው የተዘጋጀው። ይህንን እንዴት አጠቃቀሙ ነው የምናየው። ጠዋት ጠዋት በባዶ ቦታ ይጠቀም። ጠዋት ጠዋት መመገብ የለባቸው። ባዶን አንድ የሾርባ ማንኪያ፣ አንዳንድ ሰዎች ሁለት የሾርባ ማንኪያ የሚያደርጉ ሰዎች አሉ። እኔ ግን አንድ የሾርባ ማንኪያ በቂ ነው ብዬ ነው የማስበው። ጓደኛዬም እንደነገረችኝ አንድ የሾርባ ማንኪያ ነው የምትጠቀመው ለአንድ ብርጭቆ ውሃ። ከዛ አንድ ብርጭቆ ውሃ ትሞሉታላችሁ። ንጹህ ወርም የሆነ ውሃ፣ ለብ ያለ ውሃ ቢሆን ይመረጣል። ከዛም ቢሆን ችግር የለውም፣ ግን ለብ ያለ ውሃ ቢሆን ይመረጣል። ይሄንን እንግዲህ አፕል ሳይደር ቬኔገር ጠዋት ጠዋት በባዶ ሆዳችሁ ጠዋት ከእንቅልፋችሁ እንደተነሳችሁ ጥርስ ብሩሽ ጥርሳችሁን ከማጠባችሁ በፊት ነው፣ ልብ አድርጉ። ለምን
ጥርሳችሁ ይሄን ከጠጣችሁ በኋላ ጥርሳችሁን በደንብ መታጠብ አለባችሁ። አሲድ ስላለው አሲዱን አጥባችሁ ጥርሳችሁን ማጽዳት አለባችሁ። ይህንን ጠዋት እንደተነሳችሁ ጥርሳችሁ እንደዚህ ትወስዳላችሁ። እኔ ጋ ጠዋት ነው። እኔ ይህንን አፕል ሳይደር ቪኒገር ለስኳርን ለመቆጣጠር ለሌላም ጤና ሊቨር ውስጥ ወይም ነው ጉበት ውስጥ ያለ ፋትን ለማቅለጥ ወይም ፋትን ለማጽዳት በጣም ስለሚረዳ እጠቀመዋለሁ። ለመክሳትም ብዬ ሳይሆን አልፎ አልፎ በሳምንት ሁለቴ ሶስት ይጠቀመዋለሁ። አሁን ዛሬ ጠዋት ነው። ይህንን ቀስ እያላችሁ ጭልጥ አድል ይህ እንደምነገራችሁ ጭልጥ አድርጎ መጠጣት ስኖከልዚ ጥሩ አይደለም። ቀስ እያላችሁ ሲፓርጋችሁ እንደ ቡና እንደምትጠጡት ሻይ እንደምትጠጡት ጨርሳላችሁ። ጨርስ አርጋችሁ ከዛ በኋላ እሷ የተጠቀመችውን ነው መነግራችሁ። በፕሮፐርሊ እሷ በተጠቀመችበት መንገድ ነው መነግራችሁ። ከዛ ከጨረሳችሁ በኋላ አንድ አፕል ትበላላችሁ። አፕል የምትመገቡት እንደ ቁርስ ማለት ነው። አፕል ሁል ቀን በቀን አንድ ከአፕል ሳይደር ቪነገራችሁ ጋር ውሰዱ። ከዛ በኋላ ግን ለስምንት ሰዓት ምግብ አትወስዱ። ከዚህ በኋላ ይህን ከወሰዳችሁ በኋላ ስምንት ሰዓት ምግብ መውሰድ ምንም ነገር አይፈቀድም። ለስምንት ሰዓት ቆይታችሁ ስምንት ሰዓት ላይ ምሳችሁን ጤናማ ምግባችሁ ብሉ። እራታችሁን መብላት ትችላላችሁ፣ ጤናማ ምግብ። ይህን ግን ጠዋት እንደ ቁርስ እንደ ቁርስ ሁል ቀን ወስዳችሁ በሁለት ሳምንት በሶስት ሳምንት ውስጥ ከባድ ለውጥ ነው የምታዩት በራሳችሁ ላይ። እመኑኝ፣ ለውጥ ታገኛላችሁ። በኮመንት ስር ትጽፉልኛላችሁ ውዶቼ። በዚህ አጋጣሚ ደግሞ ወደዚህ ቻናል በዛሬው ቀን የመጣችሁ ደወሏን ክሊክ በማድረግ ቤተሰቤ እንድትሆኑኝ በትህትና ጠይቃለሁ። ሀሳብ አስተያየታችሁን በኮመንት ስር ጻፉ። በመቀጠል እንግዲህ ወደ ገደለው ዛሬ ደግሞ ወደ ገደለው ቁም ነገሬ እመጣለሁ። ትልቅ ቁም ነገር ነው ዛሬ ይዤላችሁ የመጣሁት። ትልቅ ትልቅ ከባድ ቁም ነገር ይዤ መጥቻለሁ። ይህም ቁም ነገር ምንድን ነው መሰላችሁ? የደረሰኝ ትላንትና የደረሰኝ ሜሴጅ፣ የሚያሳዝን ሜሴጅ። አዲስ አበባ አንድ እህታችን ሜሴጅ ጽፋልኛለች። እባክሽ ለቤተሰቦችሽም ይጠቅማል፣ ተወያዩበት። ይህ ነገር በጣም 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 ለብዙ ብዙ ሰዎችም ደርሶባቸው ይሆናል። እኔ ላይ የደረሰው ቴሪዬ፣ ይህንን ስታቀርቢ እኔ ከህመሜ ሁሉ እፈወሳለሁ ነው። ደውዬላትም አግኝቻታለሁኝ። ይህንን መልእክት ስታቀርቢ እኔ ራሴ ፈውስ ማገኝ ይመስለኛልና እባክሽ እባክሽ አቅርቢልኝ ስላለች ነው መርጬ ከብዙ ሜሴጆች መሀል የእሷ ሜሴጅ የማቀርብላችሁ ማለት ነው። እዚህ ጋር ግን ጻፍ ሜሴጁ አላሳያችሁ። አያችሁት ሜሴጁ? ይህንን ሜሴጅ እንግዲህ ላንብብላችሁ። ከአንድታችን አዲስ ሰላም ነሽ ወይ? እንዴት ነሽ? እንኳን ለአብይ ጾም በሰላም አደረሰሽ። ወደ ጉዳይ ከመግባቴ በፊት ለምትሰሪያቸው የጤና ነገሮች ሁሉ ሁሌ አይሻለሁ። አንዷ የቤተሰብ አካል ሆነሻል ብል አልተሳሳትኩም። ምክሮችሽን ስሰማ በጣም ደስ ይለኛል። ከሶስት ዓመት በላይ ህመምተኛ ነኝ። በፊት ጎበዝ ነጋዴ ነበርኩ። ከኔ አልፎ ቤተሰቤን የምረዳ ነበርኩ። ከቤቴ በቀን ሁለት ሶስት ሰው እንግዶች አይጠፉም ነበር። አሁን ስታመም ሰው እንደ ውሃ። ከዛ ስደውልላት እንዳለችኝ ከሆነ እንደነገረችኝ በጣም ጀግና ሴት ነበረች። በጣም ታታሪ፣ ጎበዝ፣ እንኳን ለራሷ ለሰው የምትተርፍ። አሁን ግን በህመም ምክንያት አልጋ ላይ ናት። ድሮ የሚጠይቋት ቤተሰቦቿም፣ ዘመዶቿም፣ ጓደኞቿም፣ ጎረቤቶቿ እንኳን ተጠይቀዋት ድምፃቸውን ነፍገዋታል። ውዶቼ እኛ ግን ምን አይነት ፍጡሮች ነን? ይህነች ሴትዮ ሀብታም ብትሆን ያላት ብትሆን እንዲሁ በቃ የምትሯራ ብትሆን ከቤቷ ይሄው እንዳለችው ከቤቷ ሰው በሰው ነው ሰው በሰው ነበር አለች። ሰው በሰው ላይ ይመጣ ነበር። አሁን ለሰላምታ ነው የነበጉኝ። ሰላምታ እንኳን አጣሁኝ። ሰው እንደምናልሽ እግዚአብሔር የሚያርስ የሚለኝ ሰው አጣሁኝ። እኔ ገንዘብ አለኝ፣ በአቅሜ ያለኝን እየተጠቀምኩ ነው።
የገንዘብ ችግር የለብኝም፣ ግን የሰው ጥማት፣ ሰው ጠማኝ። አያሳዝንም? አያሳዝንም? ሰው ባገሩ በወንዙም ላይ ሰው ይጠማል፣ ሰው ይጠማል አይደል ውዶቼ? እናንተስ እንደው ምን ትላላችሁ? እስቲ የእናንተን ሀሳብና አስተያየት ያው አቅርቢልኝ ስላለች የእናንተን ሀሳብ አስተያየት በኮመንት ስራ አስቀምጡ። እናንተስ ምን ገጥሟችኋል? እንደዚህ አይነት የገጠማችሁ ካላችሁ እስቲ ሀሳብ አስተያየታችሁ በኮመንት ስር ለሁላችንም ስለሚጠቅም ስለሚያስተምር እሷም ስታየው ደስ ስለሚላት ሀሳብ አስተያየታችሁ በኮመንት ስራ አስቀምጡልኝ። ምን እንዳለች ታውቃለች? ይሄንን አቅርበሽ እውነት ህዝብ ጋር ከደረሰና ህዝብ ከሰማ ህዝብ ካወቀው እኔ ራሱ እፈወሳለሁ፣ ደስ ይለኛል፣ ችግሬ ሰው ሰማልኝ፣ ችግሬ ሰው ጋር ደረሰልኝ፣ ችግሬ የውስጥ የጠዋት ማታ ማወጣው ችግር ለሰው ደረሰ ብዬ እጽናናለሁ ጄሪዬ። እና ይሄን የአንቺ ምክር የአንቺ ድምፅ ያጽናናኛል ባይናት። እንግዲህ ሰው እኮ ድምፁ ካጽናና ምን ይፈለጋል? እኛ ምንም የማይፈልገው ድምፃችንን እንደማሽ ዛሬ የማርሽ ዛሬ ከአንቺ ጋር ይሁን ማለት ደህና ዋልሽ ደህና መሸሽ ማለት የሚፈልጉ ሰዎች በቅርባችን ጎረቤቶቻችን በአካባቢያችን አሉ። ጎብኛቸው ውዶቼ። ምግብ መጠጥ ወይም ደግሞ ገንዘብ ብቻ አይደለም፣ ድምፅ የናፈቀው ሰው ማአት አለ በየቤቱ ጎዲፍቸው። ለካ ውጭ ሀገር ብቻ አይደለም፣ ለካ ሀገር ውስጥ እንዳለችው እንደ ዝናብ ሰው የሚፈስበት ሀገር ሰው ይጠፋል፣ ሰው ይጠፋል ለካ አይደለም ውዶቼ። ይህንን እናንተ በምን ታስቡታላችሁ? እንዴትስ ታውታላችሁ? ይሄ ነገርስ ወዴት እየሄደ ነው ውዶቼ? በቃ ለጥቅም ብቻ ነው ሰው የምንፈልገው? ለጥቅም ብቻ ጉልበት ሲኖር አቅም ሲኖር ብቻ ነው ሰው የምንፈልገው? ያደረገልንን በፊት እንደዚህ አይነት ሰው ነበር፣ ጀግና ነበር፣ ጎበዝ ነው ብለን እንኳን አንዘክረውም፣ አናስበውም። ያንን ሰው ከታመመ ከቆሸሸ ካጣ ዞር በል ከዚህ አይደለ? ይሄ ነው በቃ ይሄ ነው የእኛ ህይወት አይደለ? እግዚአብሔር ይቅር ይበለን፣ እግዚአብሔር ያጸናል። እንደዚህ ለብቻችን እንደዚህ በስቃ ውስጥ ያለብን እናቶች አባቶቻችን እግዚአብሔር አምላክ እሱ ይጎብኝልን፣ ይጎብኝልን። እባካችሁ በአካባቢያችሁ ያሉ ሰው የሰው ያለ የሚሉትን ሰው እንጎብኛቸው፣ እንጎብኛቸው። ደህና መሻት ደማላጅ ይበላ ሰው ጋር ብቻ ስላቀረብሽው እኔ ፎስ አገኛለሁ ያለች እህታችን እንግዲህ ይሄ በጣም ደስ ይላል። ይኸው ተቀብዬ ወደ እናንተ አብችላችኋለሁ። እንዲሁም ደግሞ በየአካባቢ ያላችሁ የሰው እጅ የምትጠብቂ የሰው እጅ የምትጠብቅ ተነሳ፣ ስራ፣ እግር፣ እጅ፣ ጉልበት፣ አይን ጤነኛ እስከሆኑ ድረስ የሰው እጅ አትጠብቅ። ስንቱ ደግሞ እግር እጅ ይዞ ጤና ይዞ እቤት ውስጥ ቁጭ ብሎ 24/7 ሞባይል ላይ እና ቲቪ ላፍቶ ይቀመጣል። ይኸው ደግሞ የተያዘ ታሞ የተኛ ደግሞ አልጋ ላይ ይሄ ሁለት አይነት ህዝብ ያለበት። አንዳንዱ ጤና ሙሉ ጤና ይዞ የሰው እጅ ይጠብቃል። የሰው እጅ የሰው ከሌ ሀብታም ነው ከሱ ገንዘብ፣ ከሌ ሀብታም ናት ከሷ ገንዘብ የሚል እቤት ቁጭ ብሎ ማአት ህዝብ አለ፣ ማአት ወጣት አለ። ይህንን ወጣት አስወጡ፣ እንዲሰሩ፣ እንዲመራመሩ፣ እንዲጥሩ አድርጓቸው። አትደጉሟቸው፣ አትስጧቸው። እኔ ውጭ ያላችሁ እህቶች ወንድሞች ሁል ጊዜ የምለምናችሁ ነገር ጤነኛ ሆኖ ጉልበት ኖሯቸው ጤናማ የሆኑ ወጣቶችም ሆነ ጤናማ የሆኑ እህቶቻችን ወንድሞቻችንን ከመደጎም ፋታ እንዲሰሩ ማበረታታት፣ እንዲሰሩ ወጥተው እንዲሰሩ ወጥተው ከሰው እንዲገናኙ ወጥተው እንዲጥሩ እንዲርባቸው እንዲጠማቸው ማድረግ አለብን። ሲርባቸው ሲጠማቸው ወጥተው ያገባሉ። ወጥተው ይሰሩና ይሉና ለካንቲ ነው ይላሉ። መርዳት ያለብንን ማወቅ አለብን። መርዳት ያለብን ታሞ አልጋ ላይ የተኛ መስራት የማይችል መስራት የማይችልን ሰው ነው መጠገን። አለበለዚያ እግር ጉልበት አቅም ኖሮት የምንሰጠው ከሆነ እግዚአብሔርን ገንዘብ አይባርክልን። ለምን ጤነኛ ነው ሰርቶ ይብላ ነው። ሰርተ ጥረ ግረ ብላ ይላል እግዚአብሔር ቃል። ጥረ ግረ ብላ ነው እንጂ የሚለው ቁጭ ብለ ተጦር አይል። ቁጭ ብለ እግርና እጅን ሰብስበ አልጋ ላይ ቁጭ ብለ ወንበር ላይ ቁጭ ብለ የሰው ገንዘብ ጠብቅ አይልም እግዚአብሔር ቃል። እኛም እንኮነናለን እና የታመሙትን መጎብኘት የታመሙትን እግዚአብሔር ይማር ማለት እንደገና ደግሞ በየሰፈራችን ሰው ያጡትን ገንዘብ ይዘው ራሱ ሰው ያጡ በየጎረቤቶቻችን አሉ። እስቲ እናውራቸው፣ እስቲ እናማክራቸው፣ አይዟችሁን በላቸው። ተስፋ ነው ይሄ ቃል፣ ተስፋ ነው ቃል፣ ጥሩ ነው ውዶች። እና
እንጉን። ይህ አሁን የታችን መልእክት ለሁላችንም ያስተምራልና ነገ ጠዋት እኛም ላይ የሚደርስ ነው። ነገ ጠዋት ዛሬ ሀብታም ብትሆኚ፣ ዛሬ ብትሮጪ ብትደክሚ፣ ዛሬ ሰው ቢያጅብሽ፣ ዛሬ ሰው ቢከባከብሽ፣ ነገ ጠዋት ደግሞ ሰው ይጠላሻል። ነገ ጠዋት ደግሞ ዘሬ ከዚያ አናቅሽም ይሉሻል። እህቴ ወንድሞቼ፣ ይህ ሳይመጣ በፊት ሌሎችን እንጎም፣ ሌሎችን እንገብ፣ የምንሰራውን እንወቅ፣ የምንረዳውን እንወቅ። ለማን ነው የምንረዳው? ለማን ነው ገንዘብ የምንልከው ብለን እንድናስብ። ኃጢአት ነው፣ ራሱ ኃጢአት ነው። አካል እጅ ይዞ ሁሉ ነገር ስራ የለም የሚል ኃጢአት ነው። ስራ አለ፣ ስራ መፈልሰፍ ይቻላል። ወጥቶ እንደምንም ስራ ፈልጎ መስራት ይቻላል። ውዶች፣ ይህ እኛ በሰው ሀገር የምናቅ ስራውን ልንሰራ የለን የምናቅ እና ሀገራችን ላይ ሳንንቅ ከሰራ ስራ አለ እና ወጣቶችን ስፔሻሊ እየሰጣችሁ ገንዘብ እንዲህ ሽባት አናድርጋችሁ። አንሰጥም፣ የለንም የለንም፣ አንሰጥም። እንደኔ ስራ ምሎ እንዲሰሩ መጋበዝ፣ እንዲጥሩ መጋበዝ። ያንን ስናደርግባቸው ሳይወዱ በግዳቸው ወጥተው ይሰራሉ። እንኳን አልሰጣችሁኝ የሚሉ ሰዎች አሉ። እሰጠኝ ኖሮ ይሄኔ በቃ ያንተ ተጧሪ ሆኜ ያንተ ምን ሆኜ እቀመጥ ነበር። እንስራ ወተን የተቻለንን መጠን በቤታችን ሁሉ መዓት ስራ መስራት ይቻላል። ዛሬ ቴክኖሎጂ የሰለጠነበት ጊዜ ነው። በቴክኖሎጂ ብዙ ብዙ ነገር ይሰራል እና እንስራ፣ እንስራ፣ እባካችሁ እንስራና ራሳችንን እንቻል። ራሳችንን መቻል በጣም ጠቃሚ ነው። ያም ሰው እኮ ሰርቶ ያገኘው ለራሱ ብዙ ወጪ አለበት፣ ለራሱ የራሱ ጉድ አለበት አይደል እንዴ? የእሱን እጅ ሁሌ አንጠብቅ። የእነሱን እጅ አላቸው፣ ሀብታሞች ናቸው ብሎ የእነሱን እጅ መከታተል። አንተ መስራቱና ማግኘት ትችላለህ፣ ከእነሱ በላይ ሀብታም መሆን ትችላለህ። ጥረህ ግረህ ብላ ይላል እግዚአብሔር ቃል እና ጤናማ ሰው ሰርቶ ጥሮ ግሮ እንዲበላ ነው። ስፔሻሊ ወደ ውጭ ሀገር መሰደድን አትንከሯቸው። ወደ ውጭ ሀገርም ቢሰደዱ አገር ውስጥ ሰርቶ ያልበላ ሰው ውጭ ሀገር ሰርቶ አይበላ። አገር ውስጥ ሰርተ ካልበላ ውጭ ሀገር ሄደ ሰርተ አትበላ። እርግጠኛ ነኝ። ሀገር ውስጥ ተለማመድ መስራት፣ ሀገር ውስጥ መኖርን ተለማመድ፣ በሀገር ሰርተ መኖር ልመድ መጀመሪያ። ውጭ ሀገር ላብ ተጠብ ተደርጎ ነው፣ በብርድና በፀሐይ ተፈራርቆብን ነው የምንሰራው። ቁጭ ብለን አይደለም። የሚሰጠን ሰው የለ ቁጭ ብለን። እንደምታውቁት እኔ አሁን ውጭ እሰራለሁ ሙሉ ቀን። እንደገና እዚህ ዩቱብ ላይ በቴክኖሎጂው ደግሞ ይኸው ለእናንተ አገለግላለሁ፣ ቲክቶክ ላይ አገለግላለሁ። ማን አስገድዶኝ ነው? ራሴ ራሴ። በቃ ለምን ለምን አልጠቀምበትም? ቴክኖሎጂውንም እጠቀምበታለሁ ብዬ ነው አይደል? እናንተ ደግሞ ስራ የለን የምትሉ ፍጠሩ፣ ፍጠሩ። በሞባይላችሁ ቁጭ ብላችሁ ብዙ ስራ አለ፣ ስሩ። ማንም ከማንም አትጠብቁ። እጅና እግር፣ አይን፣ አይምሮ ይዛችሁ ማጻፍ ማንበብ የምትችል ከሰው አትጠብቅ። ውጣና ስራ፣ ውጣና ስራ። አላብዛባችሁ። ዛሬ ይሄ የዚች እህታችን መልእክት አሳዝኖኝ ነው። እንደዚህ ሀሳብ አስተያየት ያላችሁ እንደገና ጄሪ ይሄንን ነገር እንነጋገርበት አቅርቢ የምትሉ እንደዚች እህቴ ሜሴጃችሁን እንዲሁ በቴሌግራም ላኩልኝ። ሜሴጃችሁን አስተማሪ ከሆነ አቀርበዋለሁ እና እንበርታ፣ እንስራ፣ እንጣር እግዚአብሔር በረከቱ ይሰጠናል ይጨምርልናል እያልኩኝ ይህን ቪዲዮ ከወደዳችሁት ላይክ። ዛሬ እንግዲህ በዚች በአፕል ሳይደር በጣም ብዙ ሰው እንደምትቀየሩ እንደምትለወጡበት እርግጠኛ ነኝ። ይህንን ወስዳችሁ ለውጥ ካገኛችሁ በኋላ ሜሴጃችሁን በኮመንት ስራ አስቀምጡልኝ። በተረፈ በመላ ዓለም ላይ ያላችሁት እወዳችኋለሁኝ። ቪዲዮ ላይክ ማድረግ እንዳትረሱ እያልኩኝ ባይ።